ወንድሞቻችን እና ህቶች በጌታ በኢየሱስ ክርስቶስ ስም ሰላም ላቸዋለው ሁለተኛውን ክፍለ ጊዜ ስራና የእግዚአብሔር ቃል የምለውን ደግሞ አሁን ቀጥለ እናለን አንደኛ ጢሞቴዎስ ምራፍ ስድስት ላይ እንሂድና ቁጥር ስድስት ጀምሮ ያለውን አነብና ከዛ ደግሞ እንቀጥላለን ኑሮ ይበቀኛል ለምለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ወደ ዓለም ምንም እንኳን አላመጠንምና አንዳችንም ልንወስድ አይቻለንም ምግብና ልብስ ከኖረን ግን እርሱ ይበቀናል ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋትና በመፍረስ ሰዎችን በሚያሰምጥና በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድም ይወድቃሉ ገንዘብን መውደድ የክፋት ስርና አንዳንዶችንም ይህ አንዳንዶችም ይህን ስመኙ ይህን ስመኙ ከሃይማኖት ተሳስቶ በብዙ ስቃይ ራሳቸውን ወጉ አንተ ግን የእግዚአብሔር ሰው ሆይ ከዚህ ሽሺ ብሎ ይናገራል እግዚአብሔር ቃል ስለዚህ በዚህ ክፍል ውስጥም ጌታ እንዲያስተምረን እንጸለያለን ጌታ ኢየሱስ ሆይ እናመሰግንሃለን አቤቱ ከምትጠፋ ከዚህ ዓለም ጋር አንዳንድ ጠፋ ቃል እንደሚመክረን አቤቱ ስራና ሀብት ማግኘትና ህይወትን ደግሞ አመዛዝንን የተሻለውን ነገር እንድንወስድ በኢየሱስ ክርስቶስ ምጽል ያለው እግዚአብሔር ሆይ ገንዘብ መውደድ ገንዘብ ወጥመድ ነው በብዙ ቦታ ቃሊ ይከለክላል ገንዘብ መውደድ ገንዘብ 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 ተብሎ የተነገሩ ነገሮች በሙሉ እየተፈጸሙ ያሉ ይመስላሉ ስለዚህ ጌታ ኢየሱስ ሆይ ከዚህ ወጥመድ እንድትጠብቀን መክሊትን ከሚያስጥል ጸጋን ከሚያስጥል ሐዋርያነትን ከሚያስጥል ነብይነትን ከሚያክል ትልቅ አገልግሎት የሚያስጥል አባትነትን ከሚያስጥል እግዚአብሔር ቤትን ከሚያፈርስ ነገር ራሳችን እንድንጠብቅ በኢየሱስ ስም እንጸልያለን አንዳንዶች ራሳቸውን ወጉ አንዳንዶች ጠፉ እንደምል እንዳንጠፋ አቤቱ እግዚአብሔር ኑሮዬ ይበቀኛል ማለትን እንድታስተምረን እንጸልያለን የክፋት ጉልበት ሁሉ የወደቀ ይሁን ወጥመድ ከቤታችን ወጥመድ ከእንጀራችን ወጥመድ ከስራችን ሁሉ በኢየሱስ ክርስቶስ የተሰበረ ይሆን እግዚአብሔር መልካም የሆነውን ነገር እንሰራ ዘንድ መንገዳችን እንድታቀና ስራችን እንድታቀና ክፉ ነገሮች ሁሉ የአቤል መንገድ እንጂ መንገድ ከመንገዳችን እንድነሳ በኢየሱስ ስም ያለው እግዚአብሔር መንፈስ ጸል ያለው አቤቱ ህዝብህን በመልካም ስራ እንድትባርክ ክፉ እንጀራ ከቤታቸው እንድታወጣ የሟርትና የመተትን እንጀራ የጥንቆላን እንጀራ የአምፃን እንጀራ ከቤታቸው እንድታወጣ እግዚአብሔር ሆ እንዳይሆንባቸው ህዝብን እንድትከላከል ደግሞ በዚህ ትምህርት ውስጥም እንድታነቃን እንጸልያለን ሁሉ ላአንቴ ክብር ይሁን ባርክልን በኢየሱስ ስም ባለፈ ሳምንት ያየ ነው እንዳለ ሆኖ በዚህኛው ነጥብ ላይ ደግሞ በአለም ሀብት ለማግኘት ብዙ ሰዎች ብዙ አይነት ነገር ብዙ አይነት መንገድ ይሄዳሉ አብዛኛው ሰው የተወሰኑ ነጥቦችን አነሳላቸዋለሁ ሀብት ለማግኘት ብሎ የእግዚአብሔርን ቃል የሚተላለፉ እግዚአብሔርን ቃል የሚሽሩ ሰዎች በጣም እጅግ ብዙዎች ናቸው እግዚአብሔርን ቃል ከቁም ነገር የማይቆጥሩ የፈለጉትን የሚያገኙ ለማግኘት ብቻ ተብሎ ማግኘት ብቻ ገቢያቸው የሆነ እግዚአብሔርን ቃል የሚያፈርሱ አዘ ክርስቲያን ቸርች ውስጥ የሚሳተፉ ከላይ ነው የሚባሉ ቸርች ውስጥ አንዳንዶቹ አገልጋይም ናቸው የሚባሉ ግን በብዙ አይነት ወጥመድ ውስጥ ራሳቸውን የከተቱ ሰዎች ብዙ ናቸው ሄዳቸው ስትመለከቱ ማለት ነው ስለዚህ አብዛኛው ሰው እግዚአብሔር እንደሚለው ምናልባት ጅማሪያቸው በጽርቅ ሊሆን ይችላል ምናልባት ሲጀምሩ እግዚአብሔርን ሰምቶ ሊሆን ይችላል ግን ፋይናሊ እግዚአብሔርን ቃል እየሸሹ እግዚአብሔርን ቃል እየተዉ እውነትን የሚነግራቸውን አገልጋዮች እየጠሉ ምኞታቸው የሚሰብክላቸውን አገልጋዮች እየቀጠሩ ወደ ጉርጋድ ወደ ገደል ወደ ሲኦል የሚከቷቸውን አሰተኛ ነቢያቶችን በየቤታቸው እየቀጠሩ እግዚአብሔርን ቃል የሚጥሱ ሰዎች እጅግ በርስተዋል በተለይ ገንዘብ ያገኙ ሰዎች ማለት ነው እኔ ግን ዛሬ እውነትንም መራራ ነገር ቢሆን የምነግራችሁ ነገር አያዋጣቸውም ነው ፈጽሞ አያዋጣቸውም ፈጽሞ ማንም ደግሞ ይህን ጽዋ አይጠጣላችሁ ማንም ይሄንን ነገር ግልጽ አድርጌ ነግራችኋለሁ እና የእግዚአብሔርን ቃል ጥሳችሁ የእግዚአብሔርን ቃል ትታችው ወደ የማይገባ ነገር የተመለሳችሁ ወንድሞችና ሂቶች ስራችሁ ወደ ንጽህና እንድመጣ የእግዚአብሔርን ቃል ማዕከል ያደረገ ነገር ላይ እንድትመጡ በጌታ በኢየሱስ ስም አንዱ ጌታን ታዞ እግዚአብሔርን ታዞ የተቀባው ንጉስ ሳኦል በጣም ብዙ ችግር ውስጥ እንደገባ ታቃላችሁ መጽሐፍ ቅዱሳችን ውስጥ እንዲሁ ለምሳሌ ያክል ነው ማነሳላችሁ አንደኛ ሳሙኤል ምራፍ 15 ላይ ሄዳችሁ ብትመለከቱ ሳሙኤል ይመጣል ቁጥር 17 ጀምሮ ያለውን እንኳን ሳሙኤልም አለ በአይኒም ምንም ታናሽ ብትሆን ለእስራኤል ነገሮች አለቃ አልሆንምን እግዚአብሔር በእስራኤል ላይ ንጉሥ ትሆን ዘንድ ቀባ እግዚአብሔርም ሄዴ የጠዋተኞች አማልቃውያንን ፍጽሚ ያጥፋቸው እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከ ለምርኮ ሳስተ ለምንድ ነው የእግዚአብሔርን ቃል አልሰማህም ለምን በእግዚአብሔር ፊት ክፉ አደረክ ሳኦልም ሳሙኤልን እግዚአብሔርን ቃል ሰብች ያለው እግዚአብሔርን በላከኝ መንገድ ሄጃ ያለው የአማልቅን ንጉሥ አጋግን አማልቃን ፈጽሜ ህዝቡ ግን ለአምላኪ ለእግዚአብሔር በገልገላ ይሰዋ ዘንድ ከእርሙ የተመረጡትን በጎችንና በሬዎችን ከምርኮ ውሰዳሉ እንግዲህ እግዚአብሔር ነው የላከው እሱ ግን ህዝቡን ነው የሚከተለው ብዙ ሰዎች ዛሬም አሉ። እግዚአብሔርን ሰምቶ ወጥቶ ተባርኮ ግን ወደ ሰው እየተመለሱ አማካሪዎች ያኖር ክፉ አማካሪዎች ማለት ነው ህዝቡ ግን ለአምላኪ ትሰዋ ዘንድ ሳሙኤልም በውኑ የእግዚአብሔርን ቃል በመስማት ደስ እንደምለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ስለዋለን ይላል በጣም የሚገርማችው ነገር በጣም ብዙ ሰዎች ስራቸውን ክፉ አድርጎ ለቤተክርስቲያን ግን ብዙ ገንዘብ ይሰጣሉ የእውነት ልታስደንቁን ትችላላችሁ እኛ አገልጋዮችን ስለማናቅ ማለት ነው እግዚአብሔር ግን የሚያየው የገንዘቦቻችሁን ብዛት ሳይሆን የሚያየው የመጣበትን መንገድ ነው የሚያየው በእግዚአብሔር ነው የሚለምናችሁእና ይሄ ሰው ለእግዚአብሔር መስዋይት ለማቅረብ ይፈልጋል እግዚአብሔርን ደስ የሚያሰኝ መስሎት ማለት ነው ተላላ ሰው ነው እውነትንም በትክክል አያቅም በእግዚአብሔር መላክ ማለትም ምንስ እንደሆነ አላወቀም በትክክል እና ሳሙኤል በአሁኑ እግዚአብሔር በሚታረድና በመስዋዕት ድረስ ለዋል ወይ አለው እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በክስብ ከማቅረብ ይበልጣል አመፀኝነት እንደ ሟርተኝነት ነው ሀጢያትን ህሊኸኝነት ጣዖትን ተራፊም እንደማምለክ ነው የእግዚአብሔርን ቃል እግዚአብሔር ንጉስ እንዳትሆን ናቀ ብሎ ይናገራል ስለዚህ ወዳጆቼ ብዙ ሰዎች አሁን ተንቆ ነው ያሉት ገንዘብ አላቸው ውድ መኪና ነዳሉ ጥሩ ቤት ውስጥ ኖራሉ ግን በመንፈሳዊ ዓለም ግን ተንቆ ነው ያሉት ለምንድነው የእግዚአብሔርን ቃል በስራቸው ውስጥ ስለጣሉ እግዚአብሔር ያላቸውን ስለተው ወደ ግብ ስለሄዱ ወደ አመፃ ስለሄዱ ያን ክፍተት ለመሙላት ንሳ ገብቶ እንደመመለስ እንደመዋረድ በየቤታቸው ሰዎችን ቀጥሮ የእንጀራ ነቢያትን ያሰብካሉ ከዚ የተነሳ እንደውም አሁን በኢትዮጵያ ቤተክርስቲያን ውስጥ የሚገስጽ አገልጋይ የለም ንሳ ግባ የሚል የለም እንደውም እኔ ዘመን ሁሉ ያለፈ ነው ይመስለኝ የእውነት ስንት አይነት ክፋት ቸርች ውስጥ እያለ የሚቆጡ ሰዎች ደመመራራ የሆኑ አገልጋዮች የሉ እግዚአብሔር እኔ ወገኑ ሰዎች የሉ ለምን የሚሉ ሰዎች የሉ አይናቸው ተከፍቶ የሚያኝ ሰዎች የሉ ለግዛቢ እንጀራ እና ጉሻ የሆነ ነገር ላይ ተተብትበን ያለን ነው የሚመስለውና የግዛቢን ቃል እየሻሩ መጣል ከባድ ነው አንደኛ ሳሙኤል ራፋ 8 ስድስት ጀምሮ ስታነቡ ይሄ ሰው እግዚአብሔር በህልም አልመለሰልኝም በነቢያትም እንግዲህ ተመልከቱ ሰማና ካህናት ነቢያትን አሳደዋል ይሄ ሰው አስገድለዋል ያያችሁ በጽርቅ ጀምሮ በውርደት እግዚአብሔር ፊት ጀምሮ ሟርት ቤት ነው የጨረሰው ሳሙኤልን ከሙታን ነው ያስጠራው ለምንድን የጠራሃኝ እግዚአብሔር ከራቀን ምን አለው አንዳንድ ሰዎች ብዙ ሰዎች ማለት ይችላል ስራዎቻቸው እግዚአብሔርን ከቤታቸው የሚያርቅ እየመሰለኝ ነው ስለዚህ ራሳችንን እንድናይ ያስፈልጋል ሌላው ሀብት ለማግኘት ጥንቁላ መተት የሚሰሩ ሰዎች አሉ። ባለፈ አንድ ቦታ ቁጭ ብዬ ሁለት ሰዎች ያወራሉ ቡና የምታፈላ አንድ ሴት ነበረች እና እንዲህ ይላታል አንደኛው አንደኛው እንዲህ ይላታል እንግዲህ ገበያው እግዚአብሔር ገበያው እንዲበዛልሽ አንድ የማብራት ኃይል ፖል ስር ነው የተቀመጠችው እና ምን ይላታል ፖሉን ቅቤ ቀቢ ይላታል የተለያየ ነገር አድርጊ ይላታል እና እጅሽን አጠንክሪ እጅሽን አሳምሪ ቡናሽን አጣፍጪ መልካም አድርጊ እግዚአብሔር ይባርክ ይሻል አይደለም ያላት ወደ ሟርት ወደ ጥንቆላ ስቲል በኢትዮጵያ ቤተክርስቲያን ብዙ የሚያስፈሩን ነገሮች አሉ ለምን ገንዘብ ይወዳሉ የተባለው ዘመን ኦሬዲ ስለተመለሰ ብዙ ሰዎች ወደ ጥንቆላ አለም እስቲል ንግድ አለም ውስጥ ያላቸው ቢዝነስ ሰዎች ብቻ ሳትሆኑ አገልጋይ የተባሉት ሁሉ ወደ መተት ወደ ጥንቁላ ወደ ምናፍስታዊ አሰራር ጥልቅ ወደሆነ አሁን እግዚአብሔር ቢገል አሁን እግዚአብሔር ሀይል ቢሰጠን ና ቢገለጥ ብዙ ነገሮች ምራቆት ነው የሚመስለኝ እና ስለዚህ እግዚአብሔር በረዳ መጠን ከጥንቆላ ራሳችንን መጠበቅ ራሳችንን ይሄ ነገር መዘዙ ብዙ ነው አዎ ወደ ውስጥ ከገባው ጊዜ አይኖረኝም ብዙ ሰዎች ግን እግዚአብሔር አይባርክም ማለት ነው ወደ ጥንቁላ መሄድ ማለት ወደ መናፍስት አለም መናፍስት ነው የሚሰጡት እባብን መቀለም ዛፍ ቅቤ መቀባት የሆነ የሆነ ነገር ማድረግ ይሄ ነው የሚባርከው ማለት ነው እኮ እግዚአብሔር አይባርክም ማለት ነው አጠቃላይ እግዚአብሔር እንዴት ነው የማይባርከው እግዚአብሔር ለነገሩ የሚጠቅመንን ነው የሚባርከን የምንፈልገውን ሁሉ አይደለም የሚባርከን የሚያስፈልገን ከመንግስቱ እንዳንጎል ከዘላለማዊ ነገር እንዳንጎል እግዚአብሔር የምንፈልገውን ሁሉ አይባርከንም የሚያስፈልገንን ነገር ግን ሊሰጠን ይችላል ግን አብዛኛው ሰው ከመተት ጋር ይሄዳል እሁር ጠዋት ቸርች ይመጣል ከሰዓት የት እንደምንሄድ ብዙ ሰዎች ማለት ነው ብዙ ሰዎች ፖሰስ የሆኑት በመናፍስት የተመቱት ልጆቻቸው የተለያየ ወጥመድ ውስጥ እየገቡ ያሉት በዚህ አይነት ይመስለኛል ስለዚህ ራሳችሁም ከመናፍስታዊ አለም ከመተቱ አለም አንዳንድ አገልግሎቶችም ጥንቁላ እየመሰሉ ነው አሁን ስም እንግዲህ በኢቫንጀሊካል ስም የተሰየሙት ይመስላል አንዳንድ ነገሮች በጥንቁላ የተለዩ አይመስለኝም እኔ ግን እንደ እግዚአብሔር አገልጋይ ከዚህ ራሳችን እንድትጠብቁ ይሁን ነው ሌላው በጣም ሀብትን ለማግኘት ሰዎች ጉቦ እና አራጣ ድሆችን ምስግኖችን በጣም ብዙ ነገር አበራሉ እዚህ ክፍል ውስጥ እግዚአብሔር ቃል ብዙ ነገር ነው የምናገረው እና እግዚአብሔር በረዳን መጠን በሐላፍነት ላይ ያላችሁ ሰዎች አገሬ እንድታስተዳድሩ አዳራ የተሰጣች ሰዎች ክፍለ ከተማን እንድትመሩ ወረዳን እንድትመሩ መሬትን እንድታስተዳድሩ እግዚአብሔር ለህዝቡ የፈጠረውን እግዚአብሔር ሰው እንዲኖርበት ያደረገውን መሬት እጅው የምትቀበሩባትን መሬት ዛሬ መነገጃ ያደረጋችሁ የመንግስት ሰዎችን ፍርዱ በራሳችሁና በልጆቻችሁ ነው ዛሬ ያተረፋችሁ ይመስላቸዋል እንጂ ነጌ ፍርዱ ከቤታችሁና ከቤታችሁ አይወጣም ሰዊ ፍርድ አይምሰላቸው ሰዊ ፍርድም አለ እግዚአብሔር ስፈርድ አይተናል ግፍ የሚያደርጉ መንግስታት ኢትዮጵያ ላይ እንደተነሱ እንደተዋረዱም አይተናል በሃይማኖትም በኩል ሄዳቸው ስትመለከቱ ብዙ ሰዎች ዛሬ አዘክርስታን ነው በአግራውንዳቸው ግን የሚሰሩት ግፍ በጣም ከባድ ነው ነው ቃል እንዲሁ አንዳንድ ቦታ ስትመለከቱ ይሄ በጣም ብዙ ነገሮች ነው እዚህ ጥቅሶች ያሉ እግዚአብሔር ካለ ይሄ ትምህርት ወደ መጽሐፍም ስለሚያድግ ታገኛላችሁ ዘዳግም ብቻ አንድ ቃል ላንብስኪ ዘዳግም ዘዳግም ላይ ምዕራፍ 16 ላይ ሄደን ስንመለከት አንድ ቃል ይናገራል ዘዳግም ምዕራፍ 16 ላይ ቁጥር 19 ላይ እንዲህ የሚል ቃል አለ ምራፍ 16 ቁጥር 19 እንዲህ ይላል አምላኬ እግዚአብሔር በሚሰጥ በአገሪ ደጅ ሁሉ በየነገዶች ፈራጆችንና አለቆችን ሹም ለህዝቡም ቅን ፍርድ ይፍረዱ ፍርድን አታጣምም ፊት አይቴ ያታደላ ጉቦ የጥበበኞችን አይን ያሰውራልና የጻድቃንንም ቃል ያጣምማልና ጉቦ አትቀበል በህይወት ትኖር ዘንድ አምላክ እግዚአብሔር የሚሰጥህን ምድር ትወርስ ዘንድ እውነተኛውን ፍርድ ተከተል ይላል እውነተኛውን ፍርድ ተከተል ለአንተ በምትሰራው በአምላኪ በእግዚአብሔር መሰዊ አጠገብ ከማንኛውም ዛፍ የማምለካ ጽድ አድርጌ አትትከል ብሎ በጣም ነገር ይናገራል አለቆች ስንሆን ስንሾ እግዚአብሔር የሚከለክል አዘ ክርስቲያን እንደ እግዚአብሔር ህዝብ ነው አሁን ይሄንን የምናገረው በአለም ያለው እንደራሱ የራሱ ነገር ነው የሚወስደው ምራፋ ሰባት ላይም እንዲህ ይሄን የሚመስል ነገር ሙሴ በጣም ከነአንን ሊገቡ ወደ ከነአን ሊገቡ ያሉ ሰዎችን አለቆችን እንዲ ብሎ መክረዋል ምዕራፍ 27 ቁጥር 25 ላይ እንዲህ ይላል የንጹሃን ሰው ነፍስ ለመግደል ጉቦ የሚቀበል እርጉም ይሁን ህዝቡ ሁሉ አሜን ይበልል ጉቦን የሚቀበል ሰው በጣም እርጉም እንደሆነ እንመለከታል የሚገርማችሁ ነገር ሳሙኤል ባረጀ ጊዜ ልጆቹን በእግዚአብሔር ቤት ላይ በህዝቡ ላይ እንዲፈርዱ አደረገ ይላል አንደኛ ሳሙኤል ምራፍ ስምንት ቁጥር ሶስት ላይ ልጆቹ ግን ፍርድ ያጣምሙ ነበር ይላል ጉቦ ይቀበሉ ነበር ይላል ሳሙኤልን የሚያክል ምራፍ ስራ ሁለት ላይ ማነው እኔን የሚከሰኝ ከማነ ጉቦ የተቀበልኩት የሚል ሳሙኤል ግን ልጆቹ ልጆቹ ፍርድን ያጣምሙ ነበር ስለዚህ ልጆች አዲሱ ትውልድ በአባቶቻችሁ መንገድ በሳሙኤል መንገድ መሄድ ነው የሚያዋጣው በክብር ጀምሮ በክብር መጨረስ ሳሙኤል ነው የሚሻለው በእውነት እኮ ነው የምነግራቸው እንዲህ ያለ አይነት ሞዴል አባት እያላቸው ልጆቹ ግን ልጆቹ ግን በእግዚአብሔር ቤት ውስጥ በክዳን ህዝብ መካከል ጉቦ ይቀበሉ ፍርድን ያጣምሙ እንደነ በጣም የሚያሳፍር ነው እግዚአብሔር እኛንም ልጆች ይርዳን ብዬ ይላለው ስለዚህ በአጠቃላይ ብዙ ጥቅሶችን እዚህ ክፍል ውስጥ አንስቻ ያለው ሚኪያስ ምዕራፍ ሶስት ላይ ይህን ብዙ ነገሮች አንስች ያለው ሌላው በጣም አስቸጋሪው ነገር ሀብትን በመንፈሳዊ ሽፋን ለራስ ጥቅም የሚሰሩ ሰዎች አሉ መንፈሳዊ ሽፋን በጣም ብዙ ችግሮች ውስጥ ገብትናል መንፈሳዊ ሽፋን በቸርች ተከላ ሽፋን በተለያየ አይነት መንፈሳዊ ብዙ ነገሮችን አላወራም ሶሪ ዛት በጣም ግን የማዘንባቸው ብዙ ነገሮች አሉ ድሮ ወንጌል ነበረ የወንጌል ጥረን ነበረ ቸርች ያለው ክብር ነበረ አሁን ግን ኦልሞስት 8 ፐርሰንት ገንዘብ ተኮር ስብከቶች ትምህርቶች ቲቪዎች ላይ ቻናሎች ላይ የሆኑ ነው ወደዛ ስትሄዱ ግፍና መከራ ነው እና መንፈሳዊ ሽፋን አለው እና እኔ በእግዚአብሔር እለምናቸዋለው መሞታችሁ አይቀርም መሄዳችሁ አይቀርም እንዳትቆጩ እላለሁ ላለው ስቅኤል ምራፍ 34ንም ኤርሚያ ሰሰባት ጀምሮ ሀስድስት ጀምሮ የአሰተኛ ነቢያት ባህሬን ስትመለከቱ ይሄን ነገር ታ ያላችሁ ምንም ግን ሳንሳሳ ወይም ደግሞ ሳላፍር የምናገረው ነገር የእውነት አደለም ነገራችሁ ብዙ አይነት ፈተና ውስጥ ያለንበት ዘመን የድሮ ቤተክርስቲያን ሞዴል ነበረች ብዙ አባቶች ብዙ ሰዎች የድሮ ክርስቲያኖች ይላሉ የድሮ ቄንጤ መሆን ይፈልጋሉ ይላሉ ዋት ስትሉ አባቶቻችን እንደ ወንጌል እንደ እውነት ስለሄዱ ነው ዛሬ ቤተክርስቲያን በብዙ ስድብ እንደውም ዳዴ ሆና መሬት የምትሄድ ተዋርዳ ከኛ ባህር የተነሳ ከአካሄዳችን የተነሳ ሽፋኑ መንፈሳዊ ነገር ነው ሽፋኑ ትንቢት ነው ሽፋኑ ተፈውሰሃል ነው ግን ብዙ ነገሮች ያለው እናም ሶሪ ዛት እግዚአብሔር ፊት ራሳችሁ ተጠያቂ እንዳትሆኑ እኔ አሁን እኔ ብለው እንደ እግዚአብሔር ቃል መልካም ስራ ለመስራት መታከት የለብንም ክፉ ስራዎች ላይ መጠንቀቅ አለብን ግን ምንም በቃ ይሄን ነገር አስምሬሳ ልነገር የማል አልፈው ነገር በቤተክርስቲያን ሄዳቸው ስትመለከቱ በብዙ ነገር ሽፋን ሰዎች ገንዘብን አሳዶ ይፈልጋሉ ብዬ እናገራለው በተለይ አዳዲሶቹ በጣም ልትጠነቀቁ ይገባል ከቤተ ክርስቲያን ነው የወጣችሁ ከነባር ቸርች ነው የወጣችሁት ከሰማይ ያልወረዳችሁ አባቶች እናንተን ያሳደጉ አባቶች በጣም የታመኑ ሰዎች ናቸው አንዳንዶች አባቶቻቸው እንደ ሳሙኤል ብርቱ ጠንካራ ቤተሰብ አባቶች ናቸው እነሱን እንድትከተሉ ነው ስለ ምድራዊ ነገር ብቻ ብለን ስለምናገኘው ነገር ብለን ስግብግብነት ገብቶብን የማይጠግብ የማይሞላ ሆድ ተከፍቶብን የእግዚአብሔርን ቃል አጣምን ሰዎችን የምንሸነግልበት ዘመን አብቅቶ አንድ ቀን ጌታ የሰው ፊት የምንቆምበት ዘመን እንደሚመጣ ለራሳችሁ ነው ለማንም አይደለም ለራሳችሁ ሰው ነው የሰጠው የተታለለው ህዝብ እግዚአብሔር ያስበዋል እናንተ ግን ራሳችሁ ነው ለዚህ ነው ጢሞቴዎስ አንዳንዶች በእንዲህ አይነት ስፕሪት እንደሄዱ የምናገረው ሌላው እና መጨረሻው ሀብትና ፖለቲካ ነው የኢትዮጵያ ትልቁ ችግር እንግዲህ ሄዳችሁ ካያችሁ በየወቅቱ ነው እንግዲህ የንጉሱ ዘመን ራሱን የቻለ ሰዎች አበልጥጓል የሆኑ ሰዎችን አደሂጅተዋል የደርግን ዘመን ስትመለከቱ ወደ ፖለቲካ የኢህአዲግ ዘመን ስትመጡ አሁንም ስቲል ስትመለከቱ ብዙ ጨዋት አለ ብዙ ጨዋቶች አሉ ስለዚህ ፖለቲካን የዚህ መጠቀሚያ ባናደርግ በፅርቅ ቅድም እንዳልኩት ዘዳግም 18 ላይ እንዳነበብኩት ይህንን እንድናደርግ ፖለቲካን ለአገልግሎት አገልጋይነት ለሰርቫንትነት እንድናደርገው እንደ እግዚአብሔር አገልጋይ ይፈልጋሉ ስለዚህ እንደ እግዚአብሔር ህዝብ ከእንዲህ አይነት መንገድና እንጀራ ቤታችንን መጠበቅ መቻል አለብን በስራችን እግዚአብሔርን ማስቆጣት የለብንም በውሎችን አውለን ብለን ወተን እግዚአብሔርን አሳዝነን መግባት የለብን ጥበበት መኖር የለበትም አልፎም ለልጆቻችን እርገማን ማኖር የለብንም እንደ አቤል ስራችን እግዚአብሔርን ደስ የሚያሰኝ ጽድቅ ያለበት እግዚአብሔር የሚያሸተው እግዚአብሔር ደስ የሚሰኝበት ስራ ሰርተን እንድንመጣ ያስፈልጋል ልብና ካሄድ ነው እና በጋ አይደለም ማርባቱ። ልቡ ነው የቃይን ልቡ ነው ክፉ የአቤል ልቡ ነው እንዲወደድና ተቀባይነት እንዲያገኝ ያደረገው ስለዚህ እንደ እግዚአብሔር ህዝብ ንዳና የመንፈስ ቅዱስ ማደሪያ እንደሆነ ህዝብ ራሳቸውን ወጉ እንደምል እንደኛ ጥቦቶስ ላይ እንዳነበብ ነው ኑሮ ይበቀናል ብለን በልክ እየኖርን የእግዚአብሔርን መንግስት እንደ ክርስቲያን ራሳችንን አስከብረን እንድንኖር ያስፈልጋል እግዚአብሔር ቃሉን ይባርክልን የዛሬውን እዚህ ላይ ጨርሳለሁ እግዚአብሔር አምላክ ይባርካችሁ